መድኃኒት እባላለሁ። ከስሉልታ ነው የመጣሁት። የዛሬ ሁለት ሳምንት ከአጋንንት ስርዓት ነጻ ወጥቻለሁ። እግዚአብሔር ይመስገን። አሜን። አጋጣሚ ሆኖ ሐሙስ ዕለት ማታ ነበረ የሆነ ነገር እንዲህ አሁን ማወራው ትንፋሽ እንኳን ናፈቀኝ። ከዛ አነቀኝ እዚህ ጋር ወዲያውኑ እያሳለኝ መጣ። ደም ያስታውከኝ ነበረ። ሂጄ ሩጬ ደግሞ በቻናሉ ብዙ ነገር ነው የሆነልኝ፣ በጣም ብዙ ነገር። ከዛ ሂጄ ቲቪውን ስከፍት ጂፒኤስ የሚለው መጥቷል። ጂፒኤስ መሆኑን አውቃለሁ፣ ሌላው ግን እንዳለ ነው የጨለመው። ከዛ ከ10 ሰዓት እስከ 11 ሰዓት ጸለይኩኝ። በዛው ልጆቼን ሸኝቼ ወደዚህ መጣሁ። ስመጣ መንገዱ ተዘጋጋ። ከብዙ ነገር አልፌ እዚህ ጋር ደረስኩኝ። ከዛ ድንኳን ውስጥ ቁጭ ብዬ ውጭ ውጭ ይለኛል የሆነ ነገር ደግሞ ቁጭ ብዬ ይለኛል። ከዛ መጨረሻ ላይ በቃ የእግዚአብሔር ሰው ተነስቶ ሲናገር ለካ ስለ እኔ ነው። እኔ ደግሞ እንደዚህ እንደዚህ ማታ እንደዚህ የሆነ መንፈስ እንደዚህ አድርጓት ምናምን ሲል በኢየሱስ ስም እላለሁ፣ በኢየሱስ ስም እያልኩ መቆም አቃተኝ። ሰው ወዳጅ እንዲሆናት ጓደኛ እንዲሆናት አይፈልግም። እድሜዋን ሙሉ እጠቀምባታለሁ፣ የኔ ነች፣ ፈረሴ ነች ይለኛል። ሁል ጊዜ በተኛች ጊዜ ሌሊት ይመጣል፣ አውሬ ያስፈራራታል። ውጣ ጩህና ና ና እቅድ ፈረሰ። ማታ ልቅያት ነበረ። ማታ ነካት አውሬው። ማታ ማታ የምትመጣው ደም እያስታወኳት ነበረ። ደም አስታውካን የመጣች ጠዋትም ሌሊት አነካት። በተለይ አንተ ነው የምታስመልጠኝ። አንተ ባለፈም ልጇን ልበላ ስል ይሄ ነው ከአምላክ አለች። እንደውም እኔን ከየት እንደመጣላት አላውቅም። ሐኪም ቤት እየሄደች 8 ሰዓት ላይ ጨለማ አድርጌ ነው ያሳየኋት። ፈራች። ከዛ መጨረሻ ላይ ምላጭ አይነካውም ልጄንም አለች። ይሄ ነው ከአምላክ ያውም ዛሬ አርብ ነው እዛ እያመለከህ ነው አለች። ከዛ ሐኪም ቤት ስሄድ ልጁን ኦፕሬሽን ላስደርግ ስል ተረፈ። ታናደኛለች። በልጅነቷ ብዙ ነገር ነው ያጠፋውባት። እጇንም በልቼዋለሁ እኮ እራሷን በራሷ እንድቀቅል ነው ያረኩት። እጇን? አዎ፣ ይህ አይዘረጋም። እጇን ቁስልስል ብልት። አውሬውን አየው። እጇን ማካተው ዜ አንድ ሰው አላይም ብራይ እያየው እኮ ነው ተቆልፎበት የነበረ ሲያመልጣል። ኢየሱስ ያድናል። ነገርኩ እኮ ቅድም እኮ ዝም ብለው እኮ ነው ይሆን ካዜ ከማስ እናደነዝዟለን ብለው ነው የመጡት ዛሬ መናፍስቶቹ። ይህን ጉባኤ እናደነዝዛለን ብለው አይችሉንም። ጄፒኤስ ይሁን ማይክ ይዘን አይደለም ዘምረን አይደለም ተኝተን ብትመጣ እሳት ነው። እና ስራ ፈረሰ እኮ ፈረሰ። አትበላትም። ጉሮሯን እና ልቧን ልቧን አውቄ ደግሞ በልጆች አርጌ እንድትሞት ነው የምፈልገው። እንድትሞት ገመድ አሳያታለሁ። እምቢ ትላለች። ጌታ ከአንተ ብቻ ከሆነ እንጂ አሳልፈ ለእነሱ እንዳሰጠኝ ትላለች። አሁን አይበቃህም? ትችላለህ መቀመጥ ትችላለህ። አቃጠልከኝ። ጭራሽ በአካል በቲቪ አልቻልኩም። በቲቪ አልቻልኩም። ቲቪውን እኮ አጠፋሁባት። ዛሬ ሌሊት ከፍታ ነበር 10 ሰዓት ላይ ጠፈት። ጨልም አይታየም። ቲቪውን አጠፋህባት። መጣሁላ ይኸው በአካል አይችለኝም። መንገዱን ዘጋጋ ነው። ድንገት መንገዱን መንገድ ላይ አስተኛዋት። ከስሉልታ ነው የመጣችው። ስራ ፈረሰ። አቤት ኢየሱስ፣ አቤት ኢየሱስ። የተዘጋባችሁ የገንዘብ በር ተከፈተ። ምን ላድርገው እንግዲህ። ይኸውልህ ፍስስ እያለ ነው ጌታ። በልተው ቶሎ በል ቶሎ በል ቶሎ በል። አሁን የመጨረሻ ነው። ቶሎ በል በኃይል ጩሁና 3 ጊዜ በኃይል ጮኸ። ዳይ 2 ይቀራል። ዳይ
ላይ አሁን ልቧን ጉሮሯ ለቀ ጤናዋ ለቀ ልጆቿ ለቀ በሌ መጨረሻ ዳይ ዳይ ሂድ ክብር ለኢየሱስ ይሁን። ዘና በርበር ሊከፈት ነው። ዘና በልበል። አንተ ጋር ለጓደኛ ቢደስ ለኛ ቢመረቀ ደስ ለኛ ቲቪ ሳይ ቆስት ጋር ብዙ ነገር ሆኖልኛል ይያልኩኝ ፈራ። ጌታ መጣልሽ። ጌታ መጣልሽ። ፈታሽ። ማታ ምን ሆነሽ ነበር? ጂሶስ ከኔን ጎሮሮን ይዞኛል። አደም ያስታውከኛል። ከዛ የሆነ ስልክ ተሰጠኝ እና ጧት ደወልኩኝ። እየጸለየልኝ እያለ ከ10 ሰዓት እስከ 11 ሰዓት ጸሎት ጀመርኩ። በቃ እንቅልፍም ቢያለኝ። ቴሌቪዥኑን ማን ያጠፋብሽ? ኧረ እኔ እንጃ። ሰሞኑን ደግሞ ያንተ ነው ያለው። እንደውም ደፍሬ መበደር ጀመርኩኝ። ድሮ 1000 ብር መመለስ አልችልም። ብድር ጀመርሽ? አዎ፣ ተበድሬ ደግሞ ወዲያውኑ ይከፈትልኛል፣ እመልሰዋለሁ ወዲያውኑ። ጌታ ይባርክ። ከዚህ በኋላ አትሞችም፣ በህይወት ትኖሪያለሽ፣ በብዙ በረከት ትኖሪያለሽ። ተመቷል መንፈሱ። ተባረክልኝ። እየሳቅሽ ኑሪ። ከዛ ሂዱና ያዟት ተባለ። መጣው ምን እንደሆነ እኔ አላቅም፣ ግን ሰወጣ ብቻ ነው ትዝ የሚለኝ እግዚአብሔር ነፃ አውጥቶሻል፣ በሰላም ሂጂ፣ እስከ መጨረሻ ሳቂ ነው ያለኝ። ከዛ ድንኳን ውስጥ ሆኜ ዝም ብዬ ስቃለሁ፣ ዝም ብዬ። ከዛ ከዚህ ሄድኩኝ። አርብ ዕለት ነው ያው ስሉልታንም ሄደ። ስሉልታ ደረስኩኝ፣ ስራም አልገባውም ነበር። ቅዳሜ ዕለት ስራ ስገባ አንዷ አጠገቤ፣ ሮብ ዕለት ነበር የሙስሊሞች በዓል ዕለት ነው የገባችው ሱቁን። መዲ አለችኝ። አቤት አልኳት። ይህን ሱቅ ተረከብኝ አለችኝ። ማለት አልኳት። በቃ አስፊውና ስሬ አለችኝ። የሆነ ብዥ አለብኝ። መጀመሪያ ደግሞ እንደሆነ ነገር እያደርገኝ ነበርና የምርሽን ነው እንዲህ አልኳትኝ። አዎ ተረከብኝ አለች። የአሸዋ አምላክ ግን ትልቅ ነው ስትለኝ ወዲያውኑ ትዝ አለኝ። ለካ ትናንትና ትንቢት ተነግሮኛል፣ እግዚአብሔር ቃል አውጥቶልኛል አልኩኝና ከዛ ሰንቲም እኔ ልጽፍ ነው አልኳትኝ። ጻፊ አለችኝ። ይሄኛው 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 ይሄኛው። ከዛ ወደ 50 ሺህ ብር መጣ። ውይ ከየት አምጥቼ እከፍላለሁ ብዬ ስተው፣ በቃ እስቲ ለባለቤትሽ ደውይ አለችኝ። በአንዴ የማይከፍልልኝም አልኳትኝ። ከዛ ስደውል አንድ ወር ትስጠን አለ። እሺ አልኩት እና ማታ ላይ ወደ ቤቴ ስገባ የነቢይ ይሄ ነው ከአምላክ ትናንትና ቃል ገብታል። ይሄንንም እኔ አላሰብኩም። አንድ ወር የተባለውን አንድ ቀን አድርግ አልኩትኝ። ከዛ ወዲያውኑ ቅዳሜ ዕለት ማታ ላይ ባሌ እንግዲህ ቀን አንድ ወር አለ፣ ማታ ላይ ደግሞ በቃ ሰኞ እንሰጣታለን አለኝ። ከዛ ይሄ ሆነልኝ። እግዚአብሔርን አመስግኑልኝ። ከዛ በፊትም ደግሞ እንደዚሁ እኔ በህልምም ሆኖልኛል፣ በቲቪም ሆኖልኛል፣ በአካልም ሆኖልኛል። በሶስቱም በህልም የሆነልኝ ነቢይ ሄኖክ ልጄን ተሸክሟት፣ እኔ እዛኔ ገና በጌታ ወደ ጌታ ከመጣው አልቆየሁም እና ትንሿ ልጄን አዝሏት፣ ይሄኛውን ደግሞ ይዞት እየሄደ እህቴን ከአጋንንት ስርዓት ከውስጥ ደዌ ተፈውሰሻል አላት። ከዛ ያው ህልም ምን አይነት ህልም ነው? ይህን ሰው ትናንትና አይደል እንዴ በቲቪ ያየሁት ብዬ ተነሳው ተውኩኝ። ከዛ ሌላ ጊዜ በስልክ ሰው ሲጸልይልኝ እህትሽ ከውስጥ ደዌ ተፈውሳለች አሉኝ አልኩኝ። ለካ በህልሜ ፈውሳታል። እኔ ህልም ነው ብዬ የተውኩት ነገር ለካ በውን ነው እና ይህን ለዚህም ፈጣሪን አመስግኑልኝ። ይህ ልጄ ደግሞ ሱሉልታ ላይ በጣም ነው የሚታመመው በየወሩ። ከዛ ሐኪም ቤት ከመሄዴ በፊት ለሆነ ለቸርቻችን ነቢ ስደውል መዲ እመኝ ብቻለኝ። እሺ አምናለሁ ብዬ ሐኪም ቤት ስወስዶ ልጁ ትርፍ አንጀት አለበት፣ ወዲያውኑ ወደ አዲስ አበባ ውሰጀው አሉኝ። ብቻዬ ነኝ። ወዲያውኑ ላዳ ያስኩኝ፣
ባለ ላዳውን ወዴት ነሽ አለኝ። አዲስ አበባ። የት? በቃ አዲስ አበባ ስንደርስ እነግርሃለሁ አልኩኝና ልክ ፍተሻ ጋር ስደርስ ወደ ኋላ ሳይ ስምንት ሰዓት ላይ ጨለመብኝ። ስምንት ሰዓት ላይ ጨለመብኝ። ዜና አየዋለሁ። ከዛ ለካ አርብ ዕለት ነው። ሄኖክ አምላክ፣ ሄኖክ እኮ እዛ እያመለከህ ነው። ስንት አጋንንት እኮ እያወጣ ነው ያለው። አሳልፎ ለምላጭ አሰጠውም ስል ልጁ ባለላደው ወዴት ነበር ያልሽኝ አለኝ። ቆይ አንተን አይደለም አልኩት፣ አንተን አይደለም አልኩት። ከዛ ልክ ልጄ ሂዶ አዲስ አበባ ደርሶ ሲመረመር ልጁ ምንም የለበትም። ህመሙ ራሱ ግራ ገባቸው እና እግዚአብሔር ትልልቅ ነገር አድርጎልኛል። በቃ መናገር አልችልም። በጣም ብዙ ብዙ ደግሞ እኔ ሰው ትንቢት ፈልጎ ይመጣል። እውነትም እኔ የመጀመሪያ ሰሞን በጣም እዛም ቸርች ሲሄድ ትንቢት ይነገረኛል፣ እዚህም ሲሄድ ትንቢት እና እዚህም ትንቢት ፈልጌ የመጣው ለካ እዛን ቀን ደስታ ነው ይዤ የገባሁት። ከዛ ይሄ ቤት የትንቢት ብቻ ሳይሆን ትንቢቱ የሚፈጸምበት ቤት ነው። እኔ እግዚአብሔር ቃል የገባልኝ ነገር እዛን ቀን የሆነልኝ በቃ ወዲያኑ ይሄ አድሮ ምናምን በማግስቱ በቃ እግዚአብሔርን አመስግኑልኝ፣ አመስግኑልኝ። አመሰግንሃለሁ ጌታ ሆይ፣ ክብር ምስጋና ሁሉ ለአንተ ይሁን አባ። ሃሌሉያ። ክብር ለጌታ ይሁን። እንኳን ጌታ ረዳሽ፣ እንኳን ሕይወትሽ በታምራት ተሞላ። አሜን። አሁንም እየሳቅሽ እንጂ። አሜን። ተባረኪ። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በምትመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል እስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።